ሰላም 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 ውድ የቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እሺ፣ ዛሬ ማሳያችሁ አንድ አፕሊኬሽን ነው። ይህም አፕሊኬሽን አስገራሚ አፕሊኬሽን ነው። በጣም እየተጠቀምኩበት ያለው አፕሊኬሽን ነው እና በጣም አሪፍ አፕሊኬሽን ነው፣ ትወዱታላችሁ። የአፕሊኬሽኑ ስም ስታር ታይምስ ይባላል። እዚህ ጋር እንደምታዩት ስታር ታይምስ ይባላል። ምንድነው የሚያደርገው? የተለያዩ እንትኖች አሉት። በአንድ ላይ ሙቪ ማየት ትችላላችሁ፣ ሲሪየስ ኢዱኬሽን አለው እና ደግሞ ሌላ ደግሞ እንትን አለው፣ ስለ ኳስም አለው። ላይቭ መመልከት ትችሉበታላችሁ። በጣም አሪፍ አፕሊኬሽን ነው። ይህንን አፕሊኬሽን በመጀመሪያ ደረጃ ከፕሌይ ስቶር ላይ ማውረድ ትችላላችሁ። ፕሌይ ስቶር ላይ እናንተ ገብታችሁ ልክ እዚህ ጋር እንደምጽፍላችሁ ስታር ታይምስ እንደዚህ ብላችሁ ሰርች ብታደርጉ ይመጣላችኋል። እዚህ ጋር ያው ሪቪው 4.3 ተሰጥቶታል። እዚህ ጋር ዳውንሎድ ያደረጉት 10 ሚሊዮን ዳውንሎድ አድርገውታል። ከዛ በላይ ነው ዳውንሎድ ያደረጉት። እኔ አሁን ኦልሬዲ እንትን ብየዋለሁ፣ ዳውንሎድ ስላደረጉት ነው። እናንተ እንዲህ ከመጣላችሁ በኋላ ዳውንሎድ ታደርጉታላችሁ። አሁን ቀጥታ ወደ አፕሊኬሽኑ እንሄድና እንዴት እንደምታደርጉት አሳያችኋለሁ፣ እንዴት መጠቀም እንደምትችሉ። የአፕሊኬሽን ልክ ከጫናችሁ በኋላ እንደዚህ ይሄንን ትመጡና እዚህ ጋ ክሊክ ታደርጉታላችሁ። ክሊክ ካደረጋችሁ በኋላ እዚህ ጋ ምንድን ነው ኮንቲኒ የሚለውን ትጫናላችሁ። ከዛ አሎ ትላላችሁ፣ እዚህ ጋ አሎ ትላላችሁ፣ አሎ ትላላችሁ። ከዛ እዚህ ጋ እናንተ ፌቨራይት አስቀምጡ ይላችኋል። እዚህ ጋ ምረጡ ይላችኋል። እኔ በቃ ያው ሲሪየስ ሙቪ፣ ዶክመንተሪ፣ ሚውዚክ፣ ስፖርት፣ ኒውስ፣ ኪድ በቃ ሁሉንም እዚህ ጋር ማድረግ ትችላላችሁ፣ እናንተ የተመቻችሁ። ከዛ ኔክስት ትላላችሁ። ከዛ እንደዚህ ካደረጋችሁ በኋላ ይመጣላችኋል። እዚህ ጋር እየቀያየራችሁ እዚህ ጋር ሲሪየስ የምትፈልጉት ነገር እኮ ሲሪየስ ሙቪ የተለያዩ እዚህ ጋር እናንተ ሰርች እያደረጋችሁ ማውጣት ትችላላችሁ። ስፖርት ላይ ያው ስለ ስፖርት አሁን እዚህ ጋር ላሊጋ፣ ስለ ማንቸስተር ዩናይትድ እና ደግሞ ሌላው ደስ የሚለው ይሄ አሁን ኦል ስለሆነ ነው። እዚህ ጋር ፉትቦል ብላችሁ ባስኬትቦል ብትሉ ስለ ባስኬትቦል ይመጣላችኋል። እዚህ ጋር ባስኬትቦል ብትሉ ባስኬትቦል ይመጣላችኋል። ቮሊቦል የምትፈልጉ ከሆነ እዚህ ጋር ያው ስለ ቮሊቦል ይመጣላችኋል። እናንተ የመረጣችሁትን ቴብል ቴኒስ እዚህ ጋር እናንተ የሚመቻችሁን እየመረጣችሁ እዚህ ጋር አትሌቲክስ፣ ያው ለእናንተ ሁሉንም ላሳያችሁ ብዬ ነው፣ ይመጣላችኋል። እዚህ ጋር ራግቢ ምናምን አለ፣ ቡንደስሊጋ በክለቦች እንደዚህ ይመጣላችኋል። እንትኖቹ እያንዳንዱ የምትፈልጉት አሁን እዚህ ጋር ክለብ ከፈለጋችሁ ማንቸስተር ዩናይትድ፣ ኒውስ እዚህ ከላይ ደግሞ ኒውስ ከፈለጋችሁ ሁሉንም የያዘ ነው። በጣም አሪፍ አፕሊኬሽን ነው። ኖሊድ እዚህ ጋር ኪድስ ያው የህፃናት የሚሆኑ እዚህ ውስጥ አለላችሁ፣ መርጣችሁ ማየት ትችላላችሁ። ለህፃናት የሚሆን ዶክመንተሪ ሁሉንም የያዘ ነው አፕሊኬሽኑ። ኢዱኬሽን አለ፣ ያው ኢዱኬሽን እዚህ ጋር እናንተ የፈለጋችሁትን ሾርት ቪዲዮ አለ፣ ብዙ አማራጮችን ያሉት ኢንተርቴንመንት፣ ላይቭ እዚህ ጋር አሁን ይሄኛው ደስ የሚሉ ላይቭ ማቻውን ኳስ ስለሚወዱ እዚህ ጋር ላይቭ መመልከት ትችላላችሁ። ያው ከነሳቱ አስቀምጦላችኋል። ሌላው ደግሞ ላይቭ ሃይላይት ያመለጣችሁ ጨዋታ ካለ ሃይላይት ጎሎችን ማየት ትችላላችሁ። እዚህ ጋር ሃይላይት የገቡት ጎሎችን ማየት ትችላላችሁ። እዚህ ጋር ለምሳሌ ሚዩት ላደርገውና ያው እዚህ ጋር ሚዩት አድርገዋለሁ። ያው እንግዲህ እዚህ ጋር ሚዩት አድርገዋለሁ። ሃይላይት በእንደዚህ ሁኔታ ማየት ትችላላችሁ፣ በእንደዚህ ሁኔታ ማየት ትችላላችሁ። እንደዚህ ያመለጣችሁን ሃይላይት። ኳስ ደግሞ ስንት ሰዓት እንደሚታይ እዚህ ጋር ሰዓቱን ጨምር ያስቀምጥላችኋል። ኳስ ለማ አሁን እዚህ ጋር ኢንተርናሽናል ፍሬንድሊ ማች አለ። እዚህ ጋር አሁን ለምሳሌ ማንቸስተር ካስቶን ቪላ አለው። ሰዓቱን አስቀምጦላችኋል። ሁሉንም የያዘ ነው የአፕሊኬሽን። ሁሉንም የያዘ አፕሊኬሽን ነው። እኔ በጣም አሪፍ አፕሊኬሽን ነው፣ ወድጄዋለሁ፣ ተመችቶኛል። ለአጠቃቀምም በጣም ቀላል ነው።
በእንደዚህ መልኩ ሁሉንም በአንድ አፕሊኬሽን ስር ላይ ታገኛላችሁ። ሁሉንም መመልከት ቪዲዮዎችን በነፃ ማየት ትችላላችሁ። በጣም አሪፍ አፕሊኬሽን ነው። ይህንን አፕሊኬሽን ከፕሌይ ስቶር ላይ በቀላሉ ማውረድ ትችላላችሁ። አውርዳችሁ ተጠቀሙት። እኔ ተጠቅሜ ወደድኩትና ያሳየኋችሁ። ቪዲዮውን ከወደዳችሁት ላይክ አድርጉልኝ። ለሌሎች ይጠቅማል ብላችሁ ካሰባችሁ ሁላችሁም ሼር አድርጉልኝ። ለቻናል አዲስ የሆናችሁ ሰብስክራይብ እያደረጋችሁ ለሌሎች እንዲደርስ ሁላችሁም ተባበሩን፣ ሼር እያደረጋችሁ። በሌላ ስራ እስከምንገናኝ መልካም ጊዜ ይሁንላችሁ። ቻው።